የግንባታ አቅጣጫ ግጭት ነው። ባንድ በኩል ባጼ ምኒልክ የተጀመረ ያንድ አካባቢ ሰዎች የበላይነት በባህልም የታሪክም የትርክት በሙሉ የበላይነት የሚያረጋግጥ ከዛ ማዕከል የሚነሳ ዩኒቲሪ ያልን ምንጠራው ኦር የህዝቦችን መብትና ማንነት የማያስጠብቅ የሀገረ መንግስት ግንባታ አቅጣጫ ነበር። በሌላ በኩል ደግሞ ይሄን አንቀበልም የሚል ሀገረ መንግስት ግንባታ አቅጣጫ ነበረ። ያቀደም ብሎ በአጼ ምኒልክ ተጀምሮ የነበረው የሀገረ መንግስት ግንባታ ኢህአዴግ አሸንፎ ሲገባ ተቋረጠበት ሁኔታ ነው የነበረው። መነሻው ግን ሌላ ስለነበር አሁን ጊዜ አግኝተናል። ስለዚህ ቀደም ብሎ በአጼ ምኒልክ ተጀምሮ የነበረውን ፕሮጀክት ተግባራዊ ማድረግ እንችላለን። ይሄን ተግባራዊ ለማድረግ ሌሎች እንቅፋቶች ቢኖሩም ዋናውን ቅፋት ትግራይ ውስጥ ነው ያለው። ስለዚህ ይሄን ማጥፋት አለብን ተብሎ የተጀመረ ስራ አድርገን ነው ማየው። አሁን ያለፉት ነገሮች ሁሉ እንደገና እየመለስኩ በማይበት ወቅት መነሻው ይሄ ነው። ከዚህ ስለተነሳ ደግሞ በሰላም ለመፍታት የነበረው እድል አነስተኛ ነው። አይቻልም ነበር ለማለት ሳይሆን በአንደኛው ወገን የቆረጠ ይሄን ነገር አንዴና ለመጨረሻ ጊዜ መጥረግ አለብን የሚል አስተሳሰብ የተያዘ ይሄ የተያዘ መሆኑን በወቅቱ በደንብ አውቀናል ማለት ያስቸግራል። ግን ይሄን አቅጣጫ ይዞ የተነሳ ኃይል ነው የነበረው እና በተባለው መንገድ ነው ያለቀው። በተባለው መንገድ ነው የተሄደው ማለት ነው። ገና አላለቀም። ግን እቺ ስለሆነ ከእግዚአብሔር ቀጥሎ ኢትዮጵያን የፈጠረ አማራ ስለሆነ እኛ በፈለግነው መንገድ ነው አንተን የምናስተዳድርህ ብለው ነው እየተዋጉ ያሉት። ይሄ ደግሞ ለተራው የአማራ ህዝብ የሚጥም ነገር አይደለም። እንደማንም ሰው በነፃ መኖር ነው የሚፈልገው። እንደማንም ሰው ሰርቶ ማደር ነው የሚፈልገው። እንደማንም ሰው ድርሻውን ተወጥቶ ኢትዮጵያ የምትባለው ሀገር ላይ መኖር ነው የሚፈልገው። ይሄ አስተሳሰብ አሁን የአብይን መንግስት እያሽከረከሩ ያሉት ልሂቃን አስተሳሰብ ነው። ለረጅም ጊዜ ሲሰሩበት ቆይተዋል። ያንን ፕሮጀክታቸውን አምጥተው ለመጫን ነው እየፈለጉ ያሉት። ይህን አስተሳሰብ ህዝባዊ ማድረግ አትችልም። ይህን በዚህ አስተሳሰብ የሚመራ ጦርነት ህዝባዊ ማድረግ አትችልም። የባዕድ ሀገር መጥቶ የአንድን ሀገር ህዝብ እየጨፈጨፈ እያለ ህዝባዊ እናድርገው ብትል እንዴት ወራሪን ህዝባዊ ልታደርግ ትችላለህ? ህዝባዊ ሊሆን አይችልም። ስለዚህ የሚገርም ነው። ቃላቶቹ አሉ። ህዝባዊ ጦርነት የሚባል ቃላት አለ። ምናልባትም ወታደሮቹ ወታደራዊ ሳይንስና ጥበብ ስበት ማዕከል ምናምን የሚባል ቃላት ያውቃሉ። ይሄ ከፖለቲካ አስተሳሰብ ጋር በጣም ቀጥተኛ የሆነ ግንኙነት ያለው አስተሳሰብ ነው። ጦርነት የፖለቲካ ተቀጥያ ነው። ፖለቲካን በውጊያ መልክ ማስቀጠያ ነው። ፖለቲካው ከተበላሸ ጦርነቱ ይበላሻል። ዳይሬክት የሆነ ሪሌሽንሽፕ ነው ያላቸው። ትክክለኛ ያልሆነ የፖለቲካ ዓላማ ይዘህ ጦርነቱን ህዝባዊ አደርጋለሁ የሚባለው ቀልድ አይሰራም። ትክክለኛ ያልሆነ ህዝብ የሚደግፈው እስከ መጨረሻው ድረስ ኮሚትድ የሚሆንበት የትግራይ ወጣት እኮ የሁሉ ጀግንነት እየሰራ ያለው ትክክለኛ የፖለቲካ ዓላማ ስለያዘ ነው። ህዝቡ ሲጨፈጨፍ ስላየ ነው። እኛ እንደፈለግን አድርገን እንግዛ፣ ማንነትህን እናጠፋለን፣ አንተ ራስህን እያስተዳደርክ ማንነትህን ጠብቀህ ታሪክህን ጠብቀህ የወደፊት እድልህንም አንተ በሚመች መንገድ እያበጃጀህ መሄድ አንፈቅድልህም ስላሉት አይ ይህንማ አልቀበልም ብሎ ነው እየተዋጋ ያለውን መንግስት የሚያሽከረክሩት የአማራ ልሂቃን። ይሄ በኢህአዴግ የተመራው የህዝቦችን የራስን መብት በራስ የማስተዳደር እስከ መገንጠል ድረስ የሚሄድ መብት በህገ መንግስቱ መስፈር የህገ መንግስቱ ምሰሶ የሀገር ግንባታው ዋነኛ አስተሳሰብ መሆኑ ያልተዋጠላቸው ብቻ ሳይሆን ይህን ለመለወጥ ከፍተኛ ጥረት ሲደረግ ነበር። ይሄ በተለያየ መንገድ እየተካሄደ ቆይቶ መጨረሻ ላይ ኢህአዴግ ውስጡም በነበረው ችግር በውጭም በነበረው ግፊት እየተዳከመ ሲሄድና ከዋናው የፖለቲካ ተዋናይነት እየወጣ ሲሄድ ያንን አስተሳሰብ ይዘው የነበሩት ሰዎች የበላይነት አገኙ። አስተሳሰቡ
በሌሎች ላይ ለመጫን እንችላለን የሚል ሐሳብ ያዙ። አብይ አህመድ ወይ ይሄን ሐሳብ ይቀራል ወይ እዚህ ሐሳብ ኤጀንት ሆኗል ይሄንን ለማስፈጸም መንቀሳቀስ ጀመሩ። ህገ መንግስቱን መሰረት አድርጎ ውይይት ቢደረግ ኖሮ ህገ መንግስቱን መሰረት አድርጎ ችግሩን ንፍታው ሌላ ችግር ካለም ሌላ የሀገረ መንግስት ግንባታ አቅጣጫ ካለም በሰላማዊ ዴሞክራሲያዊ መንገድ በህዝብ ምርጫ እንዲፈታ እንፈቅዳለን ቢባል ኖሮ በሰላም ይፈታ ነበር። ግን እኔ እንደምገምተው እነዚህ አንድ ዩኒታሪ በሆነ መንገድ ማለት የሌሎችን መብት ሳይውቅ ሳይስከብር ህገ መንግስቱ የቆመበትን መሰሶ በመዳጥ የሀገረ መንግስት ግንባታ ለማካሄድ የሚፈልጉት ኃይሎች በሰላማዊና ዴሞክራሲያዊ መንገድ ለማሸነፍ ያላቸው ድል አነስተኛ መሆኑን ያውቁ ሲሄዱ ሌላ ኃይል አሰባስበው ያንን በኃይል ድጠው እነሱ የፈለጉት ነገር በላዩ ላይ ለመጫን የፈለጉበት ሁኔታ ነው የነበረው። የሚነገረው ትርክት አስቸጋሪ ነው ማለት በጣም አስቸጋሪ ነው ስል ለማመን አስቸጋሪ ነው። ከየበተክሲያን ዳቆናት ጀምሮ እስከ የፖለቲካ ኃላፊዎችን የሚሉ ሰዎች የኢትዮጵያ በሙሉ ፈጣሪ አንድ ብሔር ነው የሚሉበት ከእግዚአብሔር በታች እሱ ነው ያለው ሌላው በሙሉ እሱን እየተቀበለ ነው መሄድ ያለበት የሚለው አስተሳሰብ የበላይነት አግኝቶ በህዝቦች ላይ እንዲጫን ፍላጎት ያላቸው ኃይሎች የበላይነት ያዙበት ይሄን ደግሞ በኃይል እናስፈጽም እንችላለን ብለው የተማመኑበት አይነት አስተሳሰብ ነው የበላይነት ያዘው። ያሳሰብ እስካለ ድረስ በሌላ በኩል ደግሞ የትግራይ ህዝብ የራሱን መብት ለማስጠበቅ ከፍተኛ ትግል አድርጎ ብዙ ዋጋ ከፍሎ ያንን ተግባራዊ ለማድረግ ተንቀሳቅሷል። በዚህ ሂደትም ችግሮችም ነበሩበት ውጤቶችም ታይተዋል። ይሄኛውን በቀላሉ መተው አይችልም። የነዚህ ሁለቱ ኃይሎች ግጭት ነው ወደ